ነው ተሳለፍንም ወደ ለምን መኪና ላይ ቤት አልሰራም ብዬ ወደዚህ ሊገፋኝ ይቻለው እዛሽ መኪና ውስጥ ማረጋት ነገር ነች ስሜ አብን ተደሰ ይባላል ያው የፈጠራ ባለሙያና የጋራጅም ባለቤት ነኝ ቤቱ 8 ክፍሎች አሉት 3 መኝታ ቤት አለው 2 ሳሎን አለው 3 ሽንት ቤት አለው ይሰራውበት መኪና ብዙ አመት ያው በጭነት አገልግሎት ውስጥ ተቀምበት ቆይቼ ያው መጨረሻ ደግሞ ሐሳብ ሲመጣ ጋራጅ ውስጥ አስገብቼ ቤቱን መስራት የጀመርኩት ቤቱን ተሰርቶ ያለቀው ወደ 3 አመት አካባቢ ሆኖታል ይሄኛው ደግሞ ልዩ የሚያደርገው ይሄኛው ማካባቢ እየተዛዛርሽ መናፈሻም ቦታም ሆነ መኖሩ መሬት ከተሰራ ቤት የሚለየው ልዩ የሚያደርገው ያ ነገር እኔ ትልቁ በጣም መደስተው አይኑሪ ውስጥ ያለውን ፈጣ ራሴ ንብረት ላይ ማፍሰሴ ያን አረጌም በራሴ ንብረት ላይ ራሴ መኖሬ ከዚህ በላይ የሚያስደስት ማዕሚል ሞክተሃይ ان አገብየደ አነ ዱባህነይ ايه كبوحا حفيز كاغا اما بحافظ دادا اتسير او فدود او مبحي بنكرتو ابلك